ይህ ከሽንቴው ነው። በዛሬው የዩቲዩብ ቪዲዮ ማሳያችሁ የቀይስር ሱፕ እንዴት እንደምንሰራ ነው። የቀይስር ሱፕ ለመስራት የሚያስፈልጉን ነገሮች አሳያችኋለሁ። ተከታተሉኝ። እሺ ይሄንን የቀይስር ሱፕ ለመስራት የሚያስፈልጉን ነገሮች መጀመሪያ እናዘጋጃለን። ስለዚህ ድንቹን ከላጥን በኋላ እንደዚህ ከትፈን ውሃ ውስጥ እናደርገዋለን እንዳይጠቁርብን ማለት ነው። እና ስትከትፉት በእንደዚህ አይነት ሳይዝ ቢሆን ጥሩ ነው። አሁን የፈጨነውን ቀይስር ከ5 እስከ 10 ደቂቃ እንደዚህ አርገን እንጠብሰዋለን። አሁን በደንብ ስለተፈጨ ወይም በደንብ ከተከተፈም ወይም በደንብ ከተፈጨም ለመብሰል ስለማያስቸግር ብዙ ደቂቃ አይወስድም። እሺ ያው ቀይስሩ አሁን ቆንጆ ሆኖ ተጠብሷል። አሁን ካሮት እናረግበታለን። ካሮቱን እንደዚሁ ለ5 ደቂቃ ያህል እንጠብሰዋለን። እሺ ካሮቱ ነው ለ5 ደቂቃ ያህል ጠብሻለሁ። አሁን ምጨምርበት ከተለያዩ ቬጂቴብሎች ያዘጋጀሁት የቬጂቴብል ብሮዝ አለ። እሱን ጨምርበታለሁ። ከፈለጋችሁ የቺክን መጠቀም ትችላላችሁ። እሺ ተመልካቾቼ ቀይስሩ ዛጋ እየበሰለ እኛ እዚህ ጋር የተቀረውን እንሰራለን። ስለዚህ አሁን ሽንኩርት ተጠቀማለሁኝ እንደዚህ አድርጌ ከዛ በመቀጠል celery በጣም ያላነሰ ግን በጥሩ ሳይዝ ነው። እንደዚህ አድርጌ ነው የምከትፈው። ለሱፕ ስለሆነ ባታተልቁት ጥሩ ነው።
ይሄንን ስትሰሩ ቤል ፔፐር መጨመር ትችላላችሁ። የፈለጋችሁትን አይነት ቬጂቴብል መጨመር ትችላላችሁ። አሁን ሳለሪውን እናደርገዋለን እዚህ ላይ ብለን ዝንጅብል እናደርግበታለን። አሁን ሽንኩርት እናደርግበታለን። አሁን አንድ የሾርባ ማንኪያ የቲማቲም ፔስት እንጨምርበታለን። አሁን ትንሽ ካቻፕ እናደርግበታለን። አሁን የሰራነውን ቁሌት እዚህ ውስጥ እንጨምረዋለን። አሁን ቦሎቄ ያረግበታለሁ። የምትፈልጉትን አይነት ቦሎቄ ማድረግ ትችላላችሁ። እኔ ጥቁሩን ነው የማደርገው። ትንሽ ጨው፣ እሺ ተመልካቾቼ ከ20 ደቂቃ በኋላ ይሄው እንደዚህ ሆኖ ቆንጆ ሆኗል ሱፓው። እሺ ተመልካቾቼ የቀይስር ሱፑ ደርሷል። አሁን ትንሽ ሰላንትሮ አረግበታለሁኝ። ከዛ ከዚህ ጋር ሳወር ክሪም አረግበታለሁኝ። በጣም ቆንጆ ነው ከዚህ ጋር ከሳወር ክሪም ጋር። አሁን ቀምሼ ምን እንደሚል አሳያችኋለሁ። በጣም ቆንጆ ነው። በጣም ይጣፍጣል። እንደዚህ እናንተም ቤታችሁ ሰርታችሁ ተመገቡ። ክሽን ቲዩብን ላይክ፣ ሼር፣ ሰብስክራይብ በማድረግ የቲዩባችን ቤተሰብ ሁኑ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።